ሰላም ጤና ይስጥልኝ ውድ አንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሚያዝያ 5 ቀን 2014 ዓ.ም ተመረጠ የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። የአብኑ አቶ ጋሻው መርሻ ይበቃል ሲሉ ተከስተዋል። አቶ ጋሻው ውረድ ንረድ የሚሉ የጦርነት ነጋሪት ጎሳሚዎች ገደብ ሊበጅላቸው ይገባል የሚል መልእክትን ያስተላለፈ ተቃውሟቸውን አሰምተዋል። የሰሞኑ የኦፌኮና የአብን ፍጥጫ አሁንም መቆም አልቻለም። አቶ ጋሻው ሁለቱም ሲሉ አንድ መፍትሄን አሰምተዋል። ምንድን ነው? በዜናችን ተካቷል፣ ሰሙታላችሁ። ሱዳን በኢትዮጵያ እጅ ወድቃለች። በአመፅ የተናጠው የሱዳን መንግስት የኢትዮጵያ መንግስት አሁኑኑ ያልከኝን እፈጽማለሁ ብሏል። በትዕቢት የተወጠረው የሱዳኑ መንግስት በምን ተነፈሰ የሚለውን ትሰሙታላችሁ። የኤርዶገኗ ቱርክ ግዙፍ ኩባንያዋ በኢትዮጵያ የጀመረውን ስራ ድንገት አቋርጧል። በኢትዮጵያን በጉጉት ሲጠበቅ የነበረው የአዋሽ ከምቦልቻ ሀራ ገበያ የባቡር መስመር የሚገነባው የቱርኩ ኩባንያ ድንገት ሰራተኞቹም ያላሰቡትን መርዶ ነው ያሰማቸው። ምን ተፈጠረ የሚለውን በዝርዝር ይዘናል። ወደ ኢትዮጵያችን የተሰማ መልካም ዜናም አለ። አፋር በኩል ድረሱልኝ፣ በጾም ተጎድቻለሁ እያለን ነው። ምን ተፈጠረ? በዜናችን ይዘነዋል፣ ሰሙታላችሁ። ከባህር ማዶ ሩሲያ ከመሸለ አሜሪካ አጠር ቀጠን ያለች ማስጠንቀቂያን ሰጥታለች። ሩሲያ አሜሪካ ወደ ዩክሬን የምትልከውን የጦር መሳሪያ አቅርቦት የማታቆም ከሆነ እርምጃ ወስዳለሁ ስትል ነው ያስጠነቀቀችው። ከሀገር ቤት እስከ ባህር ማዶ ያሉትን ዜናዎች በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የአዋሽ ከምቦልቻ ሀራ ገበያ የባቡር መስመርን የሚገነባው የቱርኩ ኩባንያ ድንገት የሰራተኞቹን ውል ማቋረጡ ተሰማ። የአዋሽ ከምቦልቻ ሀራ ገበያ አሊያም ወልዲያ የባቡር መስመር ፕሮጀክትን ግንባታ የሚያከናውነው የአፒ መርከዝ የተሰኘው የቱርኩ ኩባንያ የሰራተኞቹን ውል አቋርጧል። ኩባንያው ውሉን ማቋረጡን ያስታወቀው ከአስር ቀናት ገደማ በፊት ለሰራተኞቹ በጻፈው ደብዳቤ መሆኑን ኢትዮጵያን ኢንሳይደር ዘግቦታል። በአፒ መርከዝ የኢትዮጵያ ቅርንጫ ፕሮጀክት ማናጀር የሆኑት አቶ ሰርካን ኮርኩማስ ተፈርሞ በወጣውና ኢትዮጵያ ኢንሳይደር ተመለከትኩት ባለው በዚሁ ደብዳቤ ላይ የሰራተኞቹ ውል የተቋረጠው ከመጋቢት 22 ቀን 2014 ዓ.ም ጀምሮ እንደሆነ ተገልጿል። ኩባንያው የሰራተኞቹን ውል ያቋረጠው የባቡር መስመር ፕሮጀክቱ ባለቤት ከሆነው ከኢትዮጵያ ምድር ባቡር ኮርፖሬሽን ጋር የገባውን ውል በማቋረጡ ሳቢያ መሆኑን በደብዳቤው ላይ አስፍሯል። የቱርኩ ኩባንያ ከኮርፖሬሽኑ ጋር ያለውን ውል የተቋረጠው ከሁለት ወር ገደማ በፊት ከጥር 25 ቀን 2014 ዓ.ም ጀምሮ መሆኑንም በደብዳቤው ላይ መገለጹን ዘገባው አመላክቷል። በኢትዮጵያ የባቡር ትራንስፖርት መሰረተ ልማቶችን የመገንባትና የባቡር ትራንስፖርት አገልግሎት የመስጠት ዓላማ አንግቦ የተቋቋመው የኢትዮጵያ ምድር ባቡር ኮርፖሬሽን የአዋሽ ከምቦልቻ ሀራ ገበያ የባቡር መስመር ፕሮጀክትን ለያፒ መርከዝ የሰጠው በ2006 ዓ.ም ነበር። ፕሮጀክቱ የተረከበው የቱርኩ ኩባንያ የባቡር መስመር ግንባታውንም በ1.7 ቢሊዮን የአሜሪካን ዶላር ወጪ በሶስት ዓመት ውስጥም ለማጠናቀቅ ውል ገብቶ ነበር የተረከበው ይላል። ይሁን እንጂ ባቡር መስመር ግንባታው 5 ዓመታት ዘግይቶም ቢሆን መጠናቀቅ እንዳልቻለን የተገለጸው ፕሮጀክቱ ለዓመታት ከመጓተቱን በተጨማሪ በሰሜን ኢትዮጵያ በተቀሰቀሰው ጦርነት ምክንያት ላለፉት 7 ወራት ያህል ተቋርጦ መቆየቱን የኩባንያው ሰራተኞች ይናገራሉ። በዚህ ስፍራ ላይ ህወሓት ከባድ ጥቃት መፈጸሙና ከባባድ ጄኔሬተሮችንም መውሰዱ ሲገለጽ ነበር። ስሙ እንዳይጠቀስ የጠየቀው አንድ የኩባንያው ሰራተኛ እንደሚለው ከሆነ የፕሮጀክቱ ስራ ሙሉ ለሙሉ የቆመው የወልዲያ ከተማ በትግራይ አማጽያን ከተያዘች ከአንድ ወር በኋላ እንደነበር ለኢትዮጵያ ኢንሳይደር ገልጿል። በአማራ ክልል ሰሜን ወሎ ዞን የምትገኘው ወልዲያ ከተማ በህወሓት ኃይሎች በቁጥጥር ስር የወደቀችው ባለፈው ዓመት ነሐሴ ወር መጀመሪያ ላይ ነበር። የወልዲያ ከተማ የባቡር መስመር መዳረሻ ከሆነችው የሀራ ገበያ 25 ኪሎ ሜትሮች ገደማ ርቀት ላይ ትገኛለች። ከከምቦልቻ እስከ ሀራ ገበያ ያለው በሁለተኛ የፕሮጀክቱ ምዕራፍ ግንባታ ሲከናወን የቆየውን የባቡር መስመር የሚሸፍነው ርቀትም 122 ኪሎ ሜትር ርቀት ነው። የመጀመሪያው ፕሮጀክቱ ምዕራፍ አካል የሆነው ከአዋሽ እስከ ከምቦልቻ ያለው የባቡር መስመርም 270 ኪሎ ሜትር እርዝመት ያለው ነው።
የአብኑ አቶ ጋሻው መርሻ ውረድ ንውረድ የሚሉ የጦርነት ነጋሪት ጎሳሚዎች ገደብ ሊበጅላቸው ይገባል የሚል መልእክትን ያስተላለፈ ተቃውሟቸውን አሰሙ። በአማራና በኦሮሞ ህዝብ መካከል መካረር እንዲኖር የሚካሄደው ቅስቀሳ በጊዜ ገደብ ሊበጅለት ይገባል ያሉት የአብኑ አመራር አቶ ጋሻው መርሻ ከሰሞኑ በኦፌኮ ብለውም በአብን በኩል የተስተዋለውን ፍጥጫ ከሁለቱም ወገን በፍጥነት ተዉ ካላለን ውሃ ሲወስድ እያሳሳቀ ነው እንዳይደግምም አመላክተዋል። ባስበው ባልመው አልገባ ያለኝ ነገር በአማራና በኦሮሞ ህዝብ መካከል ጦርነት እንዲካሄድ የሚፈለግበት ሁኔታ ነው ያሉት አቶ ጋሻው ጥቂት ጋጥ ወጦች በሚያደርጉት ያልተገባ አካሄድ የተነሳ በአማራና በኦሮሞ ህዝብ መካከል መካረር እንዲኖር የሚካሄደው ቅስቀሳ በጊዜ ገደብ ሊበጅለት ይገባል ያሉት አቶ ጋሻው መርሻ የሁለቱ ህዝቦች አለመግባባት ብሎም ወደ ለየለት ጦርነት መግባት ህዝብም ህዝብ ሀገርም ሀገር እንዳይሆን የሚያደርግ ነው ብለዋል። በጊዜ ተው መባል ያለበት አካል ተው መባል አለበት ያሉት አቶ መርሻ ውሃ ሲወስድ እያሳሳቀ ነው እንዲሉ ቀስ በቀስ በአንድነት የምንቆምባቸው አምዶች መነቅነቅ ትርፉ ተያይዞ ገደል መግባት ነው፣ ይታሰብበት ሲሉ መልእክታቸውን አስተላልፈዋል። ኢትዮጵያ ሱዳን ያለባትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት ጠየቀች። ኢትዮጵያ ሱዳን ያልከፈለችው ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋን የኢትዮጵያ ኤሌክትሪክ ኃይል ገልጿል። እስካሁን ሱዳን ከአምስት እስከ ስድስት ወራት የሚሆን የኤሌክትሪክ ፍጆታ ክፍያ አለመክፈሏንም ተቋሙ ገልጿል። የኢትዮጵያ ኤሌክትሪክ ኃይል የ2014 ዓ.ም የስድስት ወራት አፈጻጸሙ ለገንዘብ ሚኒስቴር ባስገመገመበት ወቅት ላይ ሱዳን ውስጥ ባለው ወቅት የጸጥታ ችግር ምክንያት ሀገሪቱ ለኢትዮጵያ መክፈል የነበረባትን የስድስት ወራት ክፍያ መፈጸም አለመቻሏን አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ኃላፊ የሆኑት አቶ ሞገስ መኮንን ለአልአይን አማርኛ እንደገለጹት ከሆነ ሱዳን ያልከፈለችው የኤሌክትሪክ ክፍያ መኖሩን ገልጸው ይህ ግን ከዚህ ቀደምም የሚያጋጥም እንደሆነ ተናግረዋል። ከዚህ በፊትም ሱዳን የተጠየቀችውን የኤሌክትሪክ ውዝፍ ክፍያ ትከፍል እንደነበረ የገለጹት አቶ ሞገስ የአሁኑም ከቀደመው ጊዜ የተለየ እንዳልሆነ ጠቅሰዋል። ከኢትዮጵያ ኤሌክትሪክ ኃይል በተገኘ መረጃ መሰረትም ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል እያቀረበችን የምትገኘው ሁለቱም ሀገራት ውዝፍ ክፍያ ቢኖርባቸው ቀደም ሲል ባለው አሰራር መሰረትም ውዝፍ ክፍያን እንደሚከፍሉ ተገልጿል። ኢትዮጵያም ሱዳን ለተጠቀመችው ኤሌክትሪክ የሚጠበቅባትን ክፍያ እንድትከፍላት መጠየቋን አቶ ሞገስ የገለጹ ሲሆን ሱዳን ክፍያውን እንድትፈጽም ከኢትዮጵያ ለቀረበላት ጥያቄም የእንከፍላለን ምላሽ ሰጥታለች ተብሏል። ኢትዮጵያ የጠየቀችውንም አደርጋለሁ ማለቷ ተነግሯል። ሱዳን የኤሌክትሪክ ፍጆታ ክፍያዋን ባለመፈጸሟ ኃይል እንደማይቋረጥ የገለጹት አቶ ሞገስ ይህ አዲስ ነገር እንዳልሆነም ተናግረዋል። የኮሚኒኬሽን ዳይሬክተሩ ሱዳን የተጠቀመችበት ክፍያ ከመክፈልም ባለፈ ተጨማሪ ኤሌክትሪክ ኃይል ለመግዛትም ጥያቄ ማቅረቧን ለአልአይን አማርኛ ገልጸዋል። የዓለም ባንክ በኢትዮጵያ በግጭት የተጎዱ አካባቢዎችን መልሶ ለመገንባት የሚውል የ300 ሚሊዮን ዶላር ድጋፍ አጸደቀ። የዓለም ባንክ በኢትዮጵያ በግጭት ምክንያት የተጎዱ አካባቢዎችን መልሶ ለመገንባት ለተዘጋጀው ፕሮጀክት የሚውል የ300 ሚሊዮን የአሜሪካን ዶላር ድጋፉን አጽድቋል። ፋና ብሮድካስቲንግ ኮርፖሬት ባንኩ ላከልኝ ባለው መግለጫው መሰረትም ይህ ዓለም አቀፍ የልማት ድጋፍ በኢትዮጵያ ግጭት በነበረባቸው አካባቢዎች የተጎዱ ሰዎችን መልሶ ለማቋቋምና ደግሞ መሰረተ ልማቶችን መልሶ ለመገንባት እንደሚውልም አስታውቋል። በተለይም ድጋፉ የመሰረታዊ አገልግሎት አቅርቦቶችን ለማሻሻልና ለአየር ንብረት ለውጥ የማይበገር መሰረተ ልማት ለመገንባት እንደሚውል በመጠቆም በግጭቱ የተጎዱ የህብረተሰብ ክፍሎችን እንደሚያስቀድም ነው ባንኩ ያመላከተው። በዚህም መሰረት አፋር፣ አማራ፣ ቤኒሻንጉል ጉሙዝ፣ ኦሮሚያና ትግራይ ክልሎች ተጠቃሚ እንደሚሆኑ አስታውቋል። ውጤታማና ፈጣን ምላሽ ለመስጠትም በማሰብ የገንዘብ ድጋፉ በፌዴራል መንግስት በክልል መንግስታት እና በአካባቢዎች በሚንቀሳቀሱ ግብረ ሰናይ ድርጅቶች በኩል እንደሚቀርብም ገልጿል። አፋር ድረሱልኝ፣ በጾሙም ተጎድቻለሁ እያለ ነው። በወረዳው ከትላንት በስቲያ ከደረሰው የእሳት አደጋ በተጨማሪ በኤሌክትሪክ መቋረጥ የተነሳ ህብረተሰቡ ለውሃ ጥም መዳረጎ በዚህም በጾም ሰዓት የበለጠ ተጎጂ እንዳደረገው የወረዳው አስተዳዳሪ ገልጸዋል። ሰዎች ከቤታቸው ተፈናቅለው ሜዳ ላይ ነው ያሉት። አስቸኳይ ድጋፍ ያስፈልገናል። አልባሳት፣ ምግብ ነክ ነገሮች፣ መጠለያ፣ የመጠጥ ውሃ በአፋጣኝ ያስፈልገናል ብለዋል የወረዳው አስተዳደር አቶ ሐሰን። የእሳት ቃጠሎ በንብረት ላይ
ላይ ከፍተኛ ውድመት ማድረሱን ያስታወሱት አቶ ሀሰን እያንዳንዳቸው 80 ንግድ ቤቶች ውስጥ የነበሩ 500 ሺህ ብር በላይ ሸቀጣሸቀጥና ጥሬ ገንዘብ ሙሉ በሙሉ የወደሙ ሲሆን በ80 መኖሪያ ቤቶች ደግሞ የነበሩ እቃዎችና እንደዚሁም ጥሬ ገንዘብ እያንዳንዳቸው 200 ሺህ ብር ገደማ መውደሙን ተናግረዋል። በአጠቃላይ በንብረት ላይ ማለትም የቤቶች ግምት ሳይካተት በቤት ውስጥ የነበረ ሸቀጣሸቀጥ እቃዎችና ጥሬ ብር የደረሰው አደጋ በአሃዝ ሲለካ 56 ሚሊዮን ብር የሚጠጋ እንደሆነ ነው አስተዳደሩ የገለጹት። በአቅራቢያቸው በሚገኙት ሸዋሮቢትም ሆነ ደብረ ብርሃን ከተሞች አንድም የእሳት አደጋ መከላከያ ባለመኖሩ ምክንያት ይህን ውድመት መቀነስ እንዳልተቻለም ገልጸዋል። የመብራት ኃይል አገልግሎትም የራሱ ሚና መወጣት እንዳለበት አሳስበዋል። መነሻው በቀዳሚነት በቤንዚን ነው ተብሎ ታስቦ የነበረው ትክክል አልነበረም የሚሉት ወረዳ አስተዳዳሪው በተደረገው ማጣራት መነሻው የኤሌክትሪክ ንክኪ ተፈጥሮ ወደ ቤንዚን ቤት ማምራቱን አያይዘው ገልጸዋል። ከዚሁ ጋር አያይዘውም ህዝቡ ለአፋር እንዲደርስለትም ጠይቀዋል። ወደ ባህር ማዶ መረጃችን እንለፍ። አሜሪካ ወደ ዩክሬን የምትልከውን የጦር መሳሪያ አቅርቦት የማታቆም ከሆነ እርምጃ ወስዳለው ስትል ሩሲያ አስጠነቀቀች። የሩሲያ ምክትል የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ አሜሪካ ወደ ዩክሬን የጦር መሳሪያ እየላከች መሆኑን ሀገራቸው እንደደረሰችበት አስታውቀዋል። ሰርጌይ ላቭሮቭ አሜሪካ ወደ ዩክሬን ከምትልከው የጦር መሳሪያ አቅርቦት በተጨማሪ እንግሊዝን ጨምሮ በርካታ ምዕራቢያን ሀገራት በአሜሪካ አስተባባሪነት የጦር መሳሪያ አቅርቦት መላካቸውን ነው የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ የገለጹት። ምክትል የውጭ ጉዳይ ሚኒስትሩ ቻናል ዋን በተሰኘው ብሔራዊ ቴሌቪዥን ጣቢያ ቀርበውም አሜሪካ በርካታ ምዕራቢያን ሀገራትን በማስተባበር የመሳሪያ አቅርቦት ወደ ዩክሬን በገፍ እያስገባች መሆኑን ገልጸዋል። ይህ አካሄድም አደገኛ አካሄድ መሆኑን ለአሜሪካ ነግረን አስጠንቅቀናታል ሲሉ፣ ከዚህ በኋላም አሜሪካ ከድርጊቷ የማታቀብ ከሆነ አቅርቦቱን ኢላማ ያደረገ እርምጃ እንወስዳለን ሲሉ ተናግረዋል። ሩሲያ ዩክሬን ላይ እርምጃ መውሰድ ከጀመረች ጊዜ ጀምሮ አሜሪካ በሩሲያ ላይ በርካታ ኢኮኖሚያዊ ማዕቀቦችን በመጣል የሩሲያን ኢኮኖሚ ለማድቀቅና በሀገሪቱ ያለውን የገንዘብ ዝውውር በማዳከምም ከገንዘብ ተቋማት ጋር ያላትን ግንኙነት ለማስተጓጎል ስትሰራ መቆየቷን ቢዝነስ ኢንሳይደር ዘግቦታል። አንድ አፍታዎች ነን። የለዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።